የሰሜን ምዕራብ 501ኛ ኮር 34ኛ ክፍለ ጦር የሀገርን ክብር ለማስጠበቅ ዳር ድንበሯ ታፍሮ እንዲኖር በዱር ውለው ያድራሉ። ሀገር በአሸባሪው ህወሓት ጥቃት በተፈጸመባት ወቅት ከተለያየ ስምሪት ወደ ግንባር ያቀናው 34ኛ ክፍለ ጦር በግዳጁ አስደማሚ ጀግንነት የፈጸሙ አባላትን የያዘ ነው። ጉና ነው የጀመርነ ውጊያ። ተጉና እስከ ጋሴ ነው። ጉና ላይ የነበረው ውጊያ በዛ ብርድና ነሐሴ ነው፣ ክረምት ነው፣ አንደኛ ጫና አለው። በዛ ብርድም ሳይበግረን ብርዱንም ዝናቡንም ተቋቁመን ተዋግተናል፣ ውጊያ ገብተናል። ረጅመንት በሰዓቱ መገናኛ አባል ነበርኩኝ። መገናኛ ኃላፊውም ተሰዋ፣ ረጅመንት አዛዡም ቆሰለ። እንደ ረጅመንት አመራርኩ እኔ አደርኩ፣ አዳሬም ማለት ነው። ራሴ መገናኛዋንም ይዤ ሻለቃዋ በነበረችበት ቦታ አስገብተን ቦታችን ሳንለቅ የተሰጠነ መምሪያ ከላይ እየተቀበነ አደርነ፣ ስንዋጋ አደርነ። አዛ ደብረ ዘቢጥ ይታወቃል፣ ተራራው ማንም የሚያውቀው ነው። በድል ሰበር ነው ተቆጣጠርነ። በኋላ አሁንም ተደራጅተን ቀጠነ ማለት ነው። አዛ በኋላ መሪም ቢጎዳም እየተተካካነ መሪ ያለ እያስመሰነ ምንም ውጊያ በመሪ ምክንያት ሳይደናቀፍ እዛው ያለው እየተተካካ ውጊያችን ቀጥለናል ማለት ነው። ሰራዊቱ በሰሜን ወሎና ደቡብ ጎንደር ዞኖች የአሸባሪ ኃይሉ እንቅስቃሴ በመግታት አይደፈሩም የተባሉትን የጋሸናና አርቢት ምሽጎች በማፈራረስ የጠላትን ህልም አምክኗል። እጅግ ደማቅ ታሪክ ያስመዘገኑበት ትልቁ ድል ነው። በርካታ ታንኮችን ማረከን፣ በርካታ ድሽቃዎችን ማርከን፣ በርካታ የጠላት አመራሮችን ጨፍጭፈን የጨረስናቸው ጠላት ዳግም ቀና ብሎ ማየት የማይችል በተለይም የእኛን ክፍል ሲሟ ስነሳ እንደ ውባ ያንቀጣቅጠዋል። አሁንም እኛ ለጁንታ ይቅር ለሌላ ኃይል ነው የምንዘጋጀው እንጂ ጁንታን እንደ ተራ ቁጥር ነው። አሁን እንደ ትላንት ሁሉ ዛሬም ሰራዊቱ የውስጥም ሆነ የውጭ ጠላትን አሳፍሮ የአባቶችን ታሪክ በመድገም ሀገሩን በደሙ ለማቆም ዝግጁ መሆኑን የሰራዊት አባላቱ ይገልጻሉ።